በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የመንፈስ ቅዱስ ወቀሳ የሚል ነው። እግዚአብሔርን አጋዥ ቅዱስ መንፈሱንም ገላጭ አድርገን የሁለተኛውን ቀን ትምህርት እንጀምራለን። የዮሐንስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ ያለውን በጸሎት መንፈሱን እናነባለን። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው፣ ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረተ ብዙ የሆን ከአምላካችን በጸጋ የበረታ በመስጠት ደስ የምትሰኝ ንጉሳችን ሆይ ከፍ ከፍ እናደርግሃለን። ወደ እኛ የመጣኸው ስጋ ለብሰህ የተወዳጀህን ዘመዳችን ወገናችን የሆንከው የእግዚአብሔር ልጅ ኢየሱስ ክርስቶስ በሰማይም በምድርም ክብር ምስጋና ለአንተ እናቀርብልሃለን። ከሚያስደነግጥ ነገር ነፍሳችንን ያዳንካት ከመጠራጠር ማይበልም ደግሞ ነፃ ያወጣህን አምነን እናርፍብህ ዘንድ ደግሞ ዘመንና ውራትን ያደልክን ጌታ ተመስገን። ስለ ቸርነትህ ስለ ምሕረትም ታላቅነት ስለሰጠህን መንፈሳዊ ቤተሰብ ስለሚወዱን ስለሚያስቡልን ስለሚጸልዩልን ወገኖች ሁሉ እናመሰግንሃለን። የተወደድክ አምላክ እግዚአብሔር ሆይ እንደ ቸርነትህ ሕይወታችንም በመንፈሳዊ ምሪትህ እንድትቆጣጠር መንገዳችንንም ከአንተ ጋር እንድታቀና ሸለቋችን በአንተ እንዲሞላ ተራራ የሆነብን ነገር ሁሉ እንዲደለደል የሚያስጨንቀን እንደ ጉም ደግሞ ጌታዊ ተገፎ እንዲወድቅ እንጸልያለን። ስለ ቸርነትህ ሰላማዊ ዘመን እንድታዝልን ሀገሩን በበረከት ሕዝቡን በረድኤት እንድትጎበኝልን እንማጸናለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሆንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ርዕሳችን የመንፈስ ቅዱስ ወቀሳ የሚል ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ አካል ያለው ነው። በዚህ ዓለም ላይ አምላካዊ አጽናኝ ብቻ ሳይሆን አምላካዊ ወቃሽም አለን። መንፈስ ቅዱስ እነርሱ ያጠሩታል፣ እነሱ ያነጹታል ብሎ የሚነግረን እንከን የሚነግረን ጉድፍ የለም። ስህተታችንን ስናምን እርሱ ሊያጸዳው ስህተታችንን ያሳየናል። መስታወቱም እሱ ነው፣ ውሃውም እሱ ነው፣ የሚያሳየንም እሱ ነው፣ የሚያነጻንም እሱ ነው። እግዚአብሔር ከምንጠላው ነገር ያድነናል፣ ከምንወደው ነገር ግን አያድነንም። መዳን የእግዚአብሔር ጸጋ ቢሆንም በሰው ፈቃደኝነት ላይ ይመሰረታል። የሰው ፈቃድና የእግዚአብሔር ችሎታ ሲስማሙ እርሱ መዳን ይባላል። መንፈስ ቅዱስ የሚወቅስ አምላክ ነው። በመውቀሱ ያለንበትን አድራሻ እናውቃለን። በዚህ ዘመን ላይ በዚህም ዓለም ላይ ጉድለታችንን በርህራሄ የሚነግረን አናገኝም። ሰዎች ጉድለታችንን
ለጉርለታቸው መጽናኛ ያወሩታል። ሰዎች ጉርለታችንን ብቻ ይነግሩናል እንጂ መፍትሄውን አያሳዩንም። ውሃውን አቅርቦ ቆሻሻችንን የሚነግረን ግን እግዚአብሔር መንፈስ ቅዱስ ብቻ ነው። በዚህ ዘመን ላይ ብትከፍሉ ብትለምኑ እንኳ እውነተኛ ማንነታችሁን የሚነግራችሁ አታገኙ። የአለባብሶ ዘመን ነው። የካባ ዘመን ነው። የቀጸላ ዘመን ነው። የመሸፋፈን ዘመን ነው። ምን አገባኝ ሲወድቅ ይወቀው ተብሎ ሰው ሁሉ ተለቋል። እግዚአብሔር መንፈስ ቅዱስ ግን ከውድቀታችን በፊት ይወቅሰናል፣ ያስጠነቅቀናል። አዎ መንፈሳዊ ውበታችን ተቆርቋሪ አለው። ስንጎሳቆል የሚቆረቆሩልን ጥቂት አሉ። ምን ነው ልጄ ከሳ፣ ምን ነው ገሌ ተጎሳቆለ፣ ልክ አይደለም ብለው ስለ እኛ መጎሳቆል ሐሳብ የሚገባቸው አሉ። ስለ ነፍሳችን ንጽህና፣ ስለ ነፍሳችን ጥራት የሚጨነቅልን እግዚአብሔር መንፈስ ቅዱስ አለ። ወላጆቻችን በብዙ ደግነታቸው ሁሉን አድርገውልናል፣ እግዚአብሔርን ግን አልተመኙልን ይሆናል። ራሱን የሰጠን ራሳችንን እንድንሆን ያገዘን እግዚአብሔር ብቻ ነው። መንፈሳዊ ረሃባችን የሚያሳስበውም ረሃባችንን የሚያጠግበውም እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ከእናትም በላይ ነው። እግዚአብሔር ከአባትም በላይ ነው። የመንፈስ ቅዱስ ወቀሳ ለራሳችን የተሰወረንን ራሳችንን የሚገልጽልን ነው። ሰዎች ብቻ አይደለም ቅኔ የሆኑብን፣ እኛ ለእኛ ህብር ነን፣ እኛ ለእኛ ስውር ነን። እስከ ዛሬዋ ቀን እስከ ዛሬቱ ሰዓት ያልተገነዘብነው ማንነት አለን። መንፈስ ቅዱስ በራሳችን ፍጹም ተስፋ እንዳንቆርጥ ሁሉንም አይዘከዝከውም። የቃሉን ፓውዛ እያበራ እዛች ሸለቆ ውስጥ አንድ አረም ትታያለች። ላነሳት ፈቃድ ነው ወይ? ልነቅላት ፈቃድ ነው ወይ? ይለናል። አባብሎ ያክመናል። ከሰዎች ጋር የምንጋጨው የሚገስጹን የሚወቅሱን ነገር ትክክል ስላልሆነ አይደለም፣ ያንን ስላልሆንን አይደለም፣ ያለ ርኅራኄ ስለሚነግሩን ነው። በዋጋ የለህም እሳቤ ስለሚያወሩን ነው። በዋጋ የለሽም ድምፀት ስለሚያወሩን ነው። በተስፋ የሚወቅስ መንፈስ እግዚአብሔር መንፈስ ቅዱስ ነው። ክርስትና ያለ መንፈስ ቅዱስ አልፋም ኦሜጋም የለውም። ክርስትና ያለ መንፈስ ቅዱስ አልፋም ኦሜጋም የለውም። ያለ መንፈስ ቅዱስ ምስክርነት ክርስቲያን መሆን አንችልም። ያለ መንፈስ ቅዱስ ቀዳሽነት ከኃጢአት መንጻት አንችልም። ያለ መንፈስ ቅዱስ ጸጋ በእግዚአብሔር ቤት መተከል አንችልም። ያለ መንፈስ ቅዱስ ውሃነት ማፍራት አንችልም። ያለ መንፈስ ቅዱስ ድፍረት ለሰማዕትነት አንጨክንም። ያለ መንፈስ ቅዱስ ሰባኪው ሰባኪ ሰሚውም ሰሚ አይሆንም። በሰባኪው አፍ ጥበብ በእኛ ልብ ማስተዋል የሚሆነው እግዚአብሔር መንፈስ ቅዱስ ነው። ያለ መንፈስ ቅዱስ አንድ መሆን አንችልም። ለዚህ ነው የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን የሚባለው። ያለ መንፈስ ቅዱስ ህብር መሆን አንችልም፣ አንድ መሆን አንችልም። ስለዚህ የቤተ ክርስቲያን ዋነኛ ሞተሯ ምንድን ነው ካልን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስን ስናስብ በብዙ ነገር እንጽናናለን፣ በብዙ ነገር እንበረታለን። ብዙ የጠፉብን ነገሮች አሉ። ያገኘናቸው ነገሮች የጠፉብንን ነገሮች አልካሱልንም፣ ሌላ ግኝት ናቸው።
እግዚአብሔር መንፈስ ቅዱስ መገኘቱ ግን ለኪሳራ ሁሉ ትርፍ ነው። ላጣነው ነገር ሁሉ ከካሳ በላይ ነው። ሰው እግዚአብሔርን አግኝቶ ይሄ ጎደለኝ ብሎ አያዝንም። እግዚአብሔር ካለንና ከሚኖረን ነገር በላይ ነው። በዚህ ዓለም ላይ ያገኘናቸው ነገሮች፣ እሴቶቻችን ሁሉ ያለ እግዚአብሔር ኪሳራ ናቸው። ሁሉን አጥተን እግዚአብሔርን ማትረፍ ግን ባለጠጋ መሆን ነው። አዎ እግዚአብሔር ጸጋውን ብቻ አይደለም የሰጠን፣ ራሱንም ነው የሰጠን። ያላቸውን የሚሰጡን በምድር ላይ ደጎች እንላቸዋለን፣ ራሱን የሚሰጠን ምን እንለዋለን? እግዚአብሔር ጸጋውን ብቻ አይደለም የሰጠን፣ ራሱንም ነው የሰጠን። ከመንፈስ ቅዱስ ስጦታዎች አንዱ የመንፈስ ቅዱስ ወቀሳ ነው። ለምንድን ነው የመንፈስ ቅዱስ ወቀሳ የምንለው? ራሳችን ለራሳችን የምናሰማው ወቀሳ አለ። ሰዎች ለእኛ የሚያሰሙት ወቀሳ አለ። ዓለም የሚሰነዝርብን ወቀሳ አለ። ሰይጣን የሚሰነዝርብን ክስ አለ። ከዚያ ሁሉ የተለየ ነው የመንፈስ ቅዱስ ወቀሳ። መንፈስ ቅዱስ ስህተታችንን፣ ጉድለታችንን ያውቀዋል። ከእኛ ጋር የሚኖረው ንጹሐን ስለሆንን አይደለም፣ እንከን የለሾች ስለሆንን አይደለም፣ ብቁ ስለሆንን አልተወዳጀንም። ብቁ ሊያደርገን ግን ከእኛ ጋር ነው። ስለዚህ የመንፈስ ቅዱስ ወቀሳ በውስጡ ተስፋ አለው። ወዳጆቻችሁ ሲወቅሷችሁ ለመለወጥ ተስፋም አቅምም አለ እያሏችሁ ነው። ተስፋ የማታደርጉትን ሰው አትወቅሱትም። ብዙ የማንወቅሳቸው ሰዎች አሉ። ከቤታችን ስንወጣ የምናገኛቸው አልባሌ ነገር የሚያደርጉ ግን ወቅሰናቸው የማናቃቸው ሰዎች አሉ። ወቅሰን ወቅሰን ፍጹም የተውናቸው፣ ቀኑ ይዳኛቸው፣ ቅጣት ይዳኛቸው ብለን የተውናቸው ሰዎች አሉ። መወቀስ ተስፋ መደረግ ነው። እግዚአብሔር የሚወቅሳችሁ ከሆነ ተስፋ ያደርጋችኋል ማለት ነው። ብዙዎቻችን ስህተቶች እንሰራለን። ስህተት ላለመስራት እንፈልጋለን ግን እንሰራለን። ሰርተን ደግሞ ሰላም አይሰማንም። ሰላም ቢሰማን እንደግመዋለን። ሰላም ቢሰማን ያለ ወረፋ እንቀጥልበታለን። ስህተት ሰርተን ሰላም ማጣታችን የመንፈስ ቅዱስ ወቀሳ ነው። እግዚአብሔር በበደልን ቅጽበት ፀሐይ አይጨልምም፣ ነፋሳትን ቁሙ ብሎ አይገዝትም። በበደልን ቅጽበት ሰላሙን ይወስድብናል። ለምን? ለስህተት ደፋር እንዳንሆን፣ ልበ ሙሉ እንዳንሆን። ቀይ መብራት እግዚአብሔር ያበራል። ተሳስታችሁ በድላችሁ እንቅልፍ ስላጣችሁበት ቀን፣ እንቅልፍ ስላጣችሁበት ሌሊት፣ ስለታመማችሁበት የአይምሮ ቁስል ስላተረፋችሁበት ቀን እግዚአብሔርን አመስግኑ። ወቀሳ ማለት ቅዱስ ህመም ማለት ነው። የሚድን ህመም ማለት ነው። ፈውስ ያለው ህመም ማለት ነው። አዎ መንፈስ ቅዱስ ይወቅሳል። በዮሐንስ ወንጌል ውስጥ እግዚአብሔር መንፈስ ቅዱስ በብዙ ህብር ተገልጧል። በብዙ መልክ፣ በብዙ ውበት ተብራርቷል። እሱን ነው እያየን ያለ ነው። አንደኛው ወቃሽነት ነው ብለናል፣ ወቃሽ ነው ብለናል። ሁለተኛው ወላጅ ነው ብለናል። ሶስተኛው አጽናኝ ነው ብለናል። ዛሬ የምናየው አራተኛ የሚኖር ወዳጅ። እግዚአብሔር መንፈስ ቅዱስ የሚኖር ወዳጅ ነው። ከጠላቶቻችን ይልቅ አብረውን ላይኖሩ ላያዘልቁ የተወዳጁን ጎድተውናል። መቼም የምታውቁት ነው። ይህ ዓለም እፍ ለማንደድ እፍ ለማጥፋት ነው።
እፍ ብለን እናነደዋለን፣ እፍ ብለን እናጠፋዋለን። ከጠላቶቻችን ይልቅ አለሁላችሁ እያሉ የታጡ፣ እሞትላችኋለሁ እያሉ አብረውን ሊኖሩ ያቃታቸው እነርሱ ይጎዱናል። የብዙ ሰው ልብ ሰባራ ነው። በሰይጣን ከተሰበረው ይልቅ ሰው በሰው የተሰበረው ይበዛል። ባጭር ቋንቋ በዚህ ዓለም ላይ የሚኖር ወዳጅ እንፈልጋለን። እርሱ ግን መንፈስ ቅዱስ ብቻ ነው። የሚኖር ወዳጅ ወረትን ያሸነፈ መሆን አለበት። የሚኖር ወዳጅ ሞትን ያሸነፈ መሆን አለበት። ሕያው መንፈስ ቅዱስ የሚኖር ወዳጅ ነው። ሁሉ ይከዳል። ሁሉ ይከዳል ስላችሁ ዛሬ አንብቡ የምንልበት አይናችሁ ነገ ይከዳል። ደግሞ እያሳሳቀ በመነጽር ይጀምራችኋል። ከዛ በኋላ በቃኝ ይላል። በጉቦም አልሰራም ይላል። እጃችሁ ይከዳል። የሚኖር ወዳጅ አካልም በሚከዳበት ዓለም ላይ የሚኖር ወዳጅ እግዚአብሔር መንፈስ ቅዱስ ነው። ሰሞኑን አንድ አርቲስት ሲናገር ሰምታችሁ ይሆናል። የታወቀ ሰው ነው። 60 ዓመቴ ነው አለ። አይነ ስውር ሆኖ ነው። በ60 ዓመት እድሜ ሚስቴን አይቼ ቆንጆ መሆኗን አረጋግጬ አግብቻታለሁ። ልጆቼም አይቻቸዋለሁ፣ ሲያድጉ በአይኔ ተመልክቻለሁ። ብዙ የአፍሪካ ሀገር አይቻለሁ። ብዙ አውሮፓንም አሜሪካንም ዞሬያለሁ። የሚቆጨኝ ስረጋጋ ሳርፍ አነበዋለሁ የምለውን መጽሐፍ ቅዱስ ሳላነብ አይነ ስውር ሆንኩኝ። አንብቡ የምንለው ለዚህ ነው። አይን ሁሌ አይኖርም። ምቹ ቀን ትፈልጋላችሁ? ዛሬ ናት። ከዚች ሰዓት የተሻለ ምቹ ሰዓት የለም። ለማንበብም ለመጸለይም ይቅር ለመባባልም እቺ ሰዓት ነች ምቹ። ነገ የኛ አይደለም። ብናገኘው እንኳ ማድረግ ማንችልበት ነው። ብዙ ባለስልጣኖች እኮ ወህኒ ቤቱ ውስጥ ነበሩ፣ ግን መካስ አልቻሉ። አሉ፣ ግን ማድረግ አልቻሉም። መኖር ብቻ አይደለም፣ ኖረን ማድረግ የማንችለው ብዙ ነገር አለ። ስለዚህ ማድረግ በምንችልበት ሰዓት እናድርግ። የሚኖር ወዳጅ አይንም አይኖርም፣ እጅም አይኖርም። የገዛ አካላችሁ እየከዳችሁ ሰው ቢከዳችሁ ምን ይደንቃል ወገኖቼ? በዚህ ዓለም ላይ ክዳት ጽህፈቱ ነው። በቀኝም በግራም የምታነቡት ሁሉ ክዳት ነው። የሚኖር ወዳጅ፣ የሚኖር ንጉሥ፣ የሚኖር አገልጋይ፣ የሚኖር እናት አባት እግዚአብሔር ነው። ለዚህ ነው መጽሐፉ አትዘኑ አይልም። ከስሜት ጋር ስለተፈጠርን እናዝናለን፣ አዝናችሁ ግን አትቅሩ ነው የሚለን። ስሜት እንዳለው ሰው በምናጣቸው ነገሮች እናዝናለን፣ አማኝ እንደመሆናችን እንጽናናለን። የሚኖር ወዳጅ እግዚአብሔር መንፈስ ቅዱስ ነው። በዮሐንስ ወንጌል በምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ምስጋና ለእግዚአብሔር ይሁን። ለዘላለም ከእናንተ ጋር እንዲኖር፣ ለዘላለም ከእኛ ጋር የሚኖር ምንም ነገር የለም። ከእግዚአብሔር ውጭ ምንም ነገር የለም። ከአንዳንድ ሰዎች ጋር እኛ አለን፣ እነሱ ከእኛ ጋር የሉም የሉም። ሰዎች ሰዎችን እወድሃለሁ ለማለት ድፍረት የሚያጡት ለምን ይመስላችኋል? የሚመጣውን ምላሽ ስለማያውቁት ነው። የሚመጣውን ምላሽ ይፈሩታል። እነርሱ ለመውደዳቸው እርግጠኛ ናቸው፣ ለመወደዳቸው ግን እርግጠኛ አይደሉም። ለመውደዱ እርግጠኛ የሆነ መንፈስ ቅዱስ ከኛ ጋር ነው። እግዚአብሔር ይመስገን። ሰዎች ስለጠሏችሁም እንዳትደነቁ። ራሳችሁን ራሳችሁ የጠላችሁበት ብዙ ዘመን አለ።
እግዚአብሔር ካልረዳ ሰው ራሱንም መቀበል አይችልም። እግዚአብሔርን የምንቀበለው ራሳችንን የምንኖርበትን ዓለም ለመቀበልም ነው። ያለ እርሱ ራስን ማንነትን መቀበልም ከባድ ነው። ለዘላለም የሚኖር ልጆቻችን ለዘላለም የሚኖሩ አይደሉም። በዓለም ላይ የኮንትራት አፍቃሪ ከተባሉ ልጆቻችን ናቸው። ለአቅመ አዳም ለአቅመ ሔዋን ሲደርሱ እየተንሸራተቱ ይመጣሉ። ለዘላለም የሚወደን ለዘላለም ከእኛ ጋር የሚኖር ክብር ምስጋና ለእግዚአብሔር ይሁን። አጠገብ ያለ ወዳጅ በሚታጣበት ዘመን፣ እጎን ላይ የሚቀመጥ ወዳጅ በሚታጣበት ዘመን፣ ልብ ላይ የሚኖር ወዳጅ እግዚአብሔር መንፈስ ቅዱስ ነው። ማንም ልብ ላይ ሊኖር አይችልም ወገኖቼ። ልብ ወንበር ላይ ተቀምጦ የሚያረጋጋ ማንም የለም፣ እግዚአብሔር መንፈስ ቅዱስ ብቻ ነው። ብትወዱኝ ትእዛዜን ጠብቁ። ትእዛዜን የምትጠብቁበት መሰረቱ እስር ቤት እወርዳለሁ፣ ወንጀለኛ እሆናለሁ፣ ሲኦል ያገኘኛል አይደለም። ብትወዱኝ ትእዛዛቴ የፍቅር መግለጫ ናቸው። ብትወዱኝ ትእዛዜን ጠብቁ ወገኖቼ። አንድን ሰው ስትወዱ የምትወዱትን ነገር መተው አለባችሁ። የምትወዱትን ነገር ይዛችሁ ከዛ ሰው ጋር ልትወዳጁ አትችሉም። ያ ፍቅር ያ ውድ የማይፈልገው ነገር አለ። ከእግዚአብሔር ጋር ስንሆን የምንወዳትን ዓለም ይዘን አይሆንም። የምንወደውን ምኞት ይዘን አይሆንም። የምንወደውን ኃጢአት ይዘን አይሆንም። ለውድ ውድ ይተዋል። ለሚወደን የምንወደውን እንተዋለን። ያለ መስዋዕትነት ፍቅር ፍቅር አይሆንም። ሰው አባትና እናቱን ይተዋል ነው አደለ? ሰው ወደ ትዳር ሲገባ አባትና እናቱንም ይሰዋል ማለት ነው። ለፍቅር ፍቅር ይሰዋል። አዎ ለሚወደን እግዚአብሔር የሚያጠፋንን ኃጢአት የሚጎዳንን ኃጢአት መተው ይገባል። ብትወዱኝስ ትእዛዜን ጠብቁ። ትእዛዛቱ የሚከወኑት በፍቅር ኃይል ነው። የፍቅር ሰራተኛ አይደክምም። የፍቅር ሰራተኛ ደሞዝ ጠባቂ አይደለም። በደሞዝ እየሰራችሁ ትመረራላችሁ። እቤታችሁ ገብታችሁ የልጆቻችሁ አሽከር ስትሆኑ ግን ደሞዝ የለውም፣ አትመረሩ። የፍቅር ሰራተኛ ሂሳብ አይፈልግም። የፍቅር ሰራተኛ ደከመኛ አይልም። በዓለም ላይ የመኖር ሞተሩ ፍቅር ነው። ሰዎቹ ባይገባቸውም ውደዷቸው፣ ለመኖር አቅም ታገኛላችሁ። ግልጽ ነው የምናገረው። ሰውን የምትወዱት ያ ሰውዬ ስላሳዘናችሁ አይደለም፣ ራሳችሁን ለመታደግ ነው። ራሳችሁ ካሳዘናችሁ ሰውን ውደዱ፣ የመኖር አቅም ታገኛላችሁ። የአቂበ ሕግ ሕግን የመጠበቅ ከተማው ይላሉ አባቶቻችን፣ ፍቅረ ቢጽ ነው፣ ወይም ወንድምን መውደድ ነው። ወንድምን የመውደድ ከተማው መገኛው ደግሞ ፍቅረ እግዚአብሔር ነው። እግዚአብሔርን ስንወድ ወንድምን እንወዳለን። ወንድምን ስንወድ ትእዛዛትን እንጠብቃለን። ብትወዱኝ ትእዛዜን ጠብቁ። የእግዚአብሔርን ትእዛዛት መፈጸም በምድር ላይ በሰላም ለመኖርም ይረዳል። አብዛኛው የነገስታት ህጎችና አዋጆች ከእግዚአብሔር ትእዛዛት ጋር የተገናኙ ናቸው። በሙሉነት የእግዚአብሔርን ትእዛዝ አያስፈጽሙም እንጂ ከእግዚአብሔር ትእዛዛት የወጡ አይደሉም። ብትወዱኝ ትእዛዜን ጠብቁ። ለእኔ ብላችሁ ተውልኝ እኮ ነው። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ስለዚህ መንፈስ ቅዱስ መቅደስ ይፈልጋል። መንፈስ ቅዱስ የተረጋጋ ህይወት ይፈልጋል። መንፈስ ቅዱስ የኃጢአት አብዮት የሌለበት
የተረጋጋ ኑሮ ይፈልጋል። ተዛዜን ጠብቁ ያን ጊዜ ሌላ አጽናኝ ከናንተ ጋራ ይሆናል ይሆናል። እኔማ ብን ለምናለው ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እኔም አጽናኛችሁ ነኝ መንፈስ ቅዱስም ያጽናናችኋል። ኢየሱስ ክርስቶስ ጌታችን በምንድን ነው ያጽናናን? የመጀመሪያው ኑሯችንን በመኖር ነው። የምንኖረውን ኑሮ ሐዘኑንም ደስታውንም አብሮ በመኖር አጽናናን። የሚደንቅ ነገር ነው። እርሱ ሰርግ ቤት አለ፣ እርሱ ለቅሶ ቤት አለ። እሱ ደሃ ቤት አለ፣ እሱ ባለጠጋ ቤት አለ። ኑሯችንን በመኖር አጽናናን። ሁለተኛ በማስተማር አጽናናን። የእውነት ቃል ያጽናናል። ግልጽ ነው የምናገረው፣ የእውነት ቃል ያጽናናል። የሞተው ይነሳል ከሚል የሐሰት ትንቢት የሞተው ሞቷል፣ ግን ትንሣኤ ሙታን አለ። እውነት ያጽናናል። በዓለም ላይ ወገብን ጠበቅ የሚያደርገው ነገር እውነት ነው። እውነት ለጊዜው መራራ ናት፣ ለዘላለም ግን ጣፋጭ ናት። ውሸት ለጊዜው ታስደስታለች፣ ለመጨረሻ እስከ መጨረሻ ግን ታሳዝናለች። ጌታችን ኢየሱስ ክርስቶስ እውነትን በመንገር አጽናናል። ሶስተኛ ለእኛ በመሞት አጽናናል። ለካ የአምላክ ልጅ የሚሞትልኝ ባለዋጋ ነኝ ወይ እንድንል አደረገን። ለራስ ዋጋ መስጠት ነው መጽናናት ማለት። የራሳችን ዋጋ ደግሞ ክርስቶስ ነው። ሌላ አጽናኝ ይሰጣችኋል፣ እኔ ደግሞ እሄዳለሁ። ሌላ ጸጋ፣ ሌላ በረከት ደግሞ የሚሰጣችሁ እግዚአብሔር መንፈስ ቅዱስ ይመጣል። ልብ አድርጉ ወገኖቼ፣ በአዲሱ ኪዳን ዘመን እግዚአብሔር በመላእክት በነቢያት በሐዋርያት መልእክተኛነት ብቻ አይደለም፣ እራሱ እግዚአብሔር ሰው ሆኖ አነጋገረን። ራሱ የአምላክ ልጅ የሰው ልጅ ሆኖ ተወዳጀን። የሚኖር ወዳጅ ለዘላለም ከእናንተ ጋር እንዲኖር በዮሐንስ ወንጌል ውስጥ መንፈስ ቅዱስ የሚኖር ወዳጅ ነው። አሁን ያሉ ወዳጆቻችን ነገ ሊሄዱ ይችላሉ። አንድ ግን የማይሄድ ወዳጅ አለ። አንድ ግን ነዋሪ የሆነ ወዳጅ አለ። ወገኖቼ ቤቱን የሚያጸናው የሚሸከመው መሰረቱ ነው። ሕይወት ቤታችሁን የሚያጸናው የተመሰረታችሁበት ነገር ነው። የሚኖር ወዳጄ መንፈስ ቅዱስ ነው ብላችሁ ካመናችሁ ሁል ጊዜ ትረጋጋላችሁ። አምስተኛ ዓለም የማያየው ዓለም የማያየው ለመንፈስ ቅዱስ ከተሰጡ ስያሜዎች አንዱ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 17 እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ዓለም እግዚአብሔርን መቀበል ያቃተው ለምንድን ነው? ሐልወተ እግዚአብሔር በተካደበት ዘመን የሰው ልጆች ምክንያታቸው ምን ነበረ ስንል እማናየውን አንቀበለውም ነው። እግዚአብሔር ግን በቤተ ሙከራ የሚረጋገጥ አምላክ አይደለም። እግዚአብሔር በእምነት መነጽር የሚታይ አምላክ ነው። የማናየው እግዚአብሔር ያየናል። የማይታየው እግዚአብሔር ደግሞ በሚታይ ስራው ሲዳሰስ ይኖራል። እግዚአብሔር ለመኖሩ የመጀመሪያው ምልክት የኔ መኖር ነው። ስላለ ነው ያለሁት፣ ስላለ ነው ያላችሁት። የራሳችን ህልውና የለንም። የእስትንፋሳችን እስትንፋስ፣ የህይወታችን ህይወት መንፈስ ቅዱስ ነው። የህይወታችን ህይወቱ፣ የእስትንፋሳችን እስትንፋሱ መንፈስ ቅዱስ ነው። የሚጨበጥ የሚዳሰስ ነገር ባይኖረንም በማይታየው እግዚአብሔር እንኖራለን። የማይታየው እግዚአብሔር ለሚታየው ዓለም መሰረቱ ነው፣ ምንጩ ነው፣ አስገኘው ነው። ዓለም ግን በሚታይ ነገር የተወሰነች ናት።
ይሄ ሁሉ ትውልድ እየጠፋ ያለው በምን ይመስላችኋል? በሚታይ ብልጭ ልጅታሉ ነው። ዓለም በሚታይ ነገር የሰው ልጆችን ትጠልፋለች። በሚታይ ንብረት፣ በሚታይ ጌጥ፣ በሚታይ ብልጭልጭ ዓለም ሰውን እግዚአብሔር የለሽ ታደርጋለች። ስለዚህ ዓለም በሚታይ ነገር የተመሰረተች ናት። የማይታየውን መንፈስ ቅዱስን ልታውቅም ልትቀበልም አትችልም። መንፈስ ቅዱስን ስታገኙ ሰላም ይሰማችኋል። ሕይወታችሁ ከምክንያት በሆነ ደስታ ከምክንያት በላይ በሆነ ደስታ ማረፍ ትጀምራለች። መጽናናታችሁ ይሰፋል። ይህን ዓለም የምታዩትን ዓለም ንቃችሁ የማታዩትን ዓለም ትናፍቃላችሁ። የሚታየውን ሥጋ ከማገልገል የማትታየውን ነፍስ መመገብ ትጀምራላችሁ። ከመዝፈን መዘመር ትጀምራላችሁ። ከንቱ ነገሮችን ከማየት መጽሐፍ ማየት ትጀምራላችሁ። መንፈስ ቅዱስ የማይታይ መንፈስ ነው። ሀብቱም የማይታይ ነው። የሚታይ ነገር ሁሉ ወሰን አለው። የማይታየው መንፈስ ቅዱስ ግን ወሰን የለሽ ነው። ዓለም የማያየው ዓለም መንፈስ ቅዱስን የሚያውቀው በእኛ በኩል ነው። እኛ ስለ መንፈስ ቅዱስ መኖር ማረጋገጫውን ከዓለም አንፈልግም። እርሱም ዓለም የማያየውና የማያውቀው። ዓለም በማየት ላይ ስለተመሰረተ መንፈስ ቅዱስን ማወቅ አይችልም። መንፈስ ቅዱስን ጥብቅ ክርስቲያኖች ካልሆኑም ሊያውቁት አይችሉ። ግልብልብ ክርስቲያኖች ሊያውቁት አይችሉ። ደርሶ መልስ የሚያበዙ ክርስቲያኖች ሊያውቁት አይችሉ። መንፈስ ቅዱስ ጥልቅ ጉድጓድ ነው። መንፈስ ቅዱስ ጥልቅ ምንጭ ነው። ብዙ ዘመን ስጋችንን አገልግለናል። ለጣታችን ወርቅ፣ ለጆሮአችን ጉትቻ፣ ለአንገታችን ሀብል፣ ለአካላችን ካባ ስንል ኖረናል። ለስጋ ብዙ ዘመን አስበናል። እያደገ ሲመጣ ለነፍስ ማሰብ እንጀምራለን። ማንበብ፣ መመራመር፣ መጠየቅ፣ ስላለፈው ስለሚመጣው ነገር እውቀት መጨበጥ እንፈልጋለን። ከዛ እያለፈ ሲመጣ ከመንፈስ ቅዱስ ጋር መንፈሳችን መገናኘት ይፈልጋል። ጥልቅ ኑሮ የሚገኘው ከመንፈስ ቅዱስ ጋር ብረት ስናደርግ ነው። የላይ ላይ ኑሮ የሚያበቃው፣ የዕለት ኑሮ የሚያበቃው፣ ከንቱ ኑሮ የሚያበቃው ከመንፈስ ቅዱስ ጋር ህብረት ስናደርግ ነው። እርሱም ዓለም የማያየው የማያውቀው። የሚታዩ የሚዳሰሱ ነገሮች ሁሉ ለዓለም እርካታ ዋስትና መሆን አልቻሉም። ዛሬ ከድሆች ፍላጎት የባለጠጎች ብር ፍላጎት ይብሳል። የድሃ ፍላጎት በገንዘብ ይታገሳል። የባለጠጎች ፍላጎት ግን አለመርካት ነው። ገንዘብ ሊያስታግሰው አይችልም። የሚታየው ነገር ከሚሰጠን የሚያጎልብን ይበዛል። ምንም በሌለን ዘመን ያለን እንቅልፍ ስናገኝ እናጠዋለን። ምክንያቱም የሚታዩ ነገሮች ሁሉ የሚታይ ዘበኛ ይፈልጋሉ፣ ጥበቃ ይፈልጋሉ። መኪና ብትገዙ አይጠብቃችሁም፣ ትጠብቁታላችሁ። ስለዚህ እንቅልፋችሁን ይሸርፈዋል። እግዚአብሔር መንፈስ ቅዱስ የማይታይ ሀብት ነው። አእምሮን ልብን ይጠብቃል። እግዚአብሔር ይመስገን። ከቤታችሁ ስትወጡ ዝናብ የመጣ እንደሆነ አደራ ልብሱን አግቡልኝ ትላላችሁ። ይሄም ልክ አለው። ከፍ ያለ ወዳጅ ደግሞ ቶሎም መለሳለሁ ልጁን እያያችሁልኝ ይባላል። ደረጃው መጨመር አለበት። ልቤን ጠብቁልኝ ለማን ይባላል? የልብ ጠባቂ መንፈስ ቅዱስ ነው። ልቤን አደራ የሚባል መንፈስ ቅዱስ ነው። ወገኖቼ እኛ የሚታየው ማንነታችን ከሆነ ሶስት ክንድ ከስንዝር ነን። የሚታየው ማንነታችን ከሆነ ሰው ማለት 70 እና 80 ኪሎ አፈር ነው። የሰው ክብሩ የማይታየው ማንነቱ ነው። የሰው ክብሩ አርአያ ሥላሴ የሆነችው በውስጡ ያደረች ነፍሱ ናት፣ መንፈሱ ናት።
ከዚህኛው ማንነት ጋር ነው መንፈስ ቅዱስ ህብረት የሚያደርገው። በመንፈሳችን ነው መንፈሱን የምንረዳው። ግልጽ ነው የምናገረው። መንፈስ ቅዱስን በሚመለከት ብዙ ሰዎች እንደሚያስቡት፣ ብዙ ሰዎች ለመተንተን እንደሚሞክሩት እግዚአብሔር የሚገኝበት የምስጢር ቁልፍ የለም። እግዚአብሔር የሚገኝበት የምስጢር ቁጥር የለም። ልዩ ልምምድም የለም። ማመን ብቻ ነው። ክርስትናን ለምን ውስብስብ የምናደርገው? ትእዛዙን መጠበቅ፣ ከጌታ ጋር ተስማምቶ መኖር። ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይቻለው ስላላየው ስላላወቀው ነው ያልተቀበለው እንጂ መንፈስ ቅዱስ አናሳ ስለሆነ አይደለም። ቀበሯ ትዘላለች እዛፉ ላይ እዋርካው ላይ ያለውን ማር ለመብላት ብትል አልደርስበታለች። ድሮም አይጣፍጥም ነበር ብለህ ጥላ ሄደች ይባላል። ዓለሙ ስላልደረሰበት ነው መንፈሳዊውን ነገር የሚያንቋሽሸው። ሊደርስበት ስላልቻለ ነው። አዎ የሰው ልጆች በሰሯቸው የማያ መነጽሮች ዓለማትን ማየት ችለዋል። ሩቅ ያሉትን ነገሮች አቅርበው ማየት ችለዋል። የከዋክብትን ዓለም ማየት ችለዋል። መንፈስ ቅዱስ ግን በእምነት ነው የሚታየው። በሩቅ ማያ መነጽሮች የሚታይ አይደለም። በላብራቶሪ የሚገኝም አይደለም። መንፈስ ቅዱስ ከምርምር ይልቅ ለእምነት ያደላ ነው። የተገለጠን ነገር እናየዋለን እንጂ አንመራመረውም። የተገለጠን ነገር ማየት ብቻ ነው። መንፈስ ቅዱስ ይበራልን ይበራልናል። እሱም ዓለም የማያውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት ምንድን ነው? መንፈስ ነው። እንቀጥላለን። አሁንም ስድስተኛ ለመንፈስ ቅዱስ የተሰጠ ስያሜ የእውነት መንፈስ የሚል ነው። የእውነት መንፈስ አሁንም ባነበብነው ክፍል ላይ ነው ዓለም ሊቀበለው ሊያውቀው የማይቻለው ሊያየው ሊያውቀው ሊቀበለው የማይቻለው የእውነት መንፈስ። መንፈስ ቅዱስ የእውነት መንፈስ ነው። ብዙ የሐሰት መናፍስቶች አሉ በዓለም ላይ። የሐሰት መናፍስቶች ሐሰተኛ ነቢያትን የሚከራዩ ብቻ አይደለም፣ በሐሰት ሹክሹክታም የሚያዋሩ ናቸው። በሐሰት ህልሞች፣ በሐሰት ራእዮች፣ በሐሰት መገለጦች የሚያስቱን ናቸው። ይህ ዓለም መስፈሪያ የሌለው ዓለም አይደለም። ማንኛውም ነገር በቃሉ ይመዘናል። እግዚአብሔር ቃሉን ቱንቢ አድርጎ ሰጥቶናል፣ ሚዛን አድርጎ ሰጥቶናል። የእውነት መንፈስ የሐሰት መንፈስ በምድር ላይ አለ። የሰው ልጆች ስለ ራሳቸው ያላቸው አመለካከት በጣም እየገነነ ሲመጣ ውጫዊ ጣዖት ባያመልኩም ስለ ራሳቸው የሚሰሙት ድምፅ አለ። ራስ አምላኪ ይሆናሉ። ከመጠን በላይ የሆኑ አምባገነንነቶች፣ የበላይነቶች ያሉባቸው ሰዎች የሚያዋራቸው መንፈስ አለ። አንተ እኮ ባይዳሰስም ክንፎች አሉ፣ አንተ እኮ አምላክ አከልነህ ይላቸዋል። ስለዚህም እጅ አልነሱኝም አልሰገዱልኝም እያሉ ሌላውን መፍጀት ይጀምራሉ። የእውነት መንፈስ ብዙ ሰዎች በሚሰሙት ድምፅ ህብረታቸውን አበላሽተዋል። ባል የሚሰማው ድምፅ አለ፣ አንተ እኮ የሚለው ድምፅ አለ። ሚስት የምትሰማው ድምፅ አለ። ዘመኑ የሚያሰማን ድምፅ አለ። ብዙ የመብት ተከራካሪዎች የሚያሰሙን ድምፅ አለ። የእውነት መንፈስ ግን አይደለም። የእውነት መንፈስ ትሑታን ሁኑ ነው የሚለው። ይቺ ዓለም የምትድንበት የቀራት ተስፋዋ ትሑት መሆን ነው። ይቺ ዓለም የቀራት ተስፋዋ የምትድንበት ምስጢሯ ምንድን ነው ካልን ትሑት መሆን ነው። ጎረቤት ለጎረቤት ትሑት መሆን ነው። ጎሳ ለጎሳ ትሑት መሆን ነው። ነገር ለነገር ትሁት መሆን ነው። አገልጋይ ለአገልጋይ ትሁት መሆን ነው። ሚኒስትር ለሚኒስትር ትሁት መሆን ነው። ይቺ ዓለም የምትድንበት የቀራት የመጨረሻ ተስፋ ወትትና ነው።
እኔ የዋ በልቤም ትሁት ነኝ ከእኔ ተማሩ ነው ያለው። እኔ ተአምራት አድራጊ ነኝ ከእኔ ተማሩ አላለም። ትህትና ከተአምራት ይበልጣል። ትህትና ከተአምራት ይበልጣል። የወንድምን የእህትን እግር ለማጠብ ዝቅ ማለት ተአምር ከማድረግ ይበልጣል። እግዚአብሔር የሚከብረው ከተአምራት ይልቅ በትህትና ነው። መንፈስ ቅዱስ የእውነት መንፈስ ነው። እውነትን የተረዳንበት ብዙ ነገሮች አሉ። እውነትን በሚመለከት እውነትን አክፍተው የሳሉብን ሰዎች አሉ። እውነት ማለት ደረቅ፣ እውነት ማለት በአደባባይ አዋራጅ፣ እውነት ማለት በሰዎች መሃል ልብሳችንን የምታራቁት፣ እውነት ማለት ኪሏችንን አሳንሳ ለዓለም ዜና የምታደርግ አይደለችም። ብርሃንን የለበስክ ይላል እግዚአብሔር። አዳምና ሔዋንን ምን አለበሳቸው የምንለው? ብርሃን። የምናቀው ብርሃን ሁሉ ገላጭ ነው። የእግዚአብሔር ብርሃን ግን የሚሸፍን ነው። የእግዚአብሔር እውነትና የዓለም እውነት ልዩነት አለው። አዳም በበደለ ጌታ ተወቅሷል። አዳም በበደለ ጌታ ሙቷል። እውነት ማለት ይሄ ነው። ስለ ወንድም መሞት ነው። ወንድም ነፃ ወጥቶ አንተ እንድትታሰርለት ነው። የእውነት መንፈስ። መንፈስ ቅዱስ የምን መንፈስ ነው? የእውነት መንፈስ ነው። መንፈስ ቅዱስ እብለት የለውም፣ አይዋሸንም። እውነትን ሲነግረን ግን አንፈራም። አንዳንድ እውነቶችን ላለመስማት እንሸሻለን። ሰውየውን ሲልከው እናቴ ሙተውም እንደሆነ እንዳትነግረኝ፣ ያሉም እንደሆነ እንዳትነግረኝ አለው። ሲሄድ ሰውየው እናትየው ሞተዋል። ትእዛዙን ስላሰበ በግማሽ ተላጨና መጣ። እንዴት ነው አገሩ ሰላም ነው ያለው። ልጩን አሳየው። እንዴት ነው እናቴ ደህና አይደሉም አለ። ጎፈሬውን አሳየው። በቅጡ ለምን አትነግረኝም አለው። በቅጡ መችላከኝና አዎ፣ አንዳንድ እውነቶች ያስፈራሉ። ይህ አገሩን የሚጠይቅ ሰው ታውቃላችሁ? እንትን የሚባለውን አገር ታውቀዋለህ? ከዛ ወረድ ብሎ ያለችዋል፣ ከዛ ደግሞ እንትን የስንት ብር መንገድ ተሄዱ ያለችበትን እያለ የሚጠይቅ ሰውዬ ሲጠይቅ ልቡ እየመታን የእናቱን መርዶ እንዳይሰማ እየፈራ ነው። የአባቱን መርዶ እየፈራ ነው። የሚፈሩ እውነቶች አሉ። የሚያስደስት እውነት መንፈስ ቅዱስ ነው። በምድር ላይ የሁል ጊዜ የምስራች እግዚአብሔር መንፈስ ቅዱስ ነው። የእውነት መንፈስ ነው። እውነታችን ሰውን የሚያሰቅቅ መሆን የለበትም። እውነታችን ሰው ለራሱ ያለውን ዋጋ እንዲያጣ የሚያደርግ መሆን የለበትም። እውነታችን አስደንባሪ መሆን የለበትም። እውነታችን ደረቅ ከሆነ ይሰበራል። እውነታችን እርጥብ ከሆነ ተዝለፍልፎ ይወድቃል። የለዘበ እውነት ያስፈልገናል። አንዳንድ ሰው ልፍስፍስ ነው፣ ወይ አይነግራችሁ ወይ ዝም አይላችሁ፣ እንዲሁ ሲታሽ የሚኖር ነው። አንዳንድ ሰው ደግሞ እውነት ይናገር ግን ደረቅ ነው፣ የሚሰብር ነው፣ የሚያደቅ ነው። ስለዚህ ደረቅ እውነትም ልፍስፍስ እውነትም አያስፈልግም። የለዘበ እውነት መንፈስ ቅዱስ ልዝብ እውነት ነው። ሰባተኛ በውስጣችን የሚኖር መንፈስ ቅዱስ የእውነት መንፈስ ነው። መንፈስ ቅዱስ አሁንም በውስጣችን ምን የሚል ነው? የሚኖር ነው። ወገኖቼ እስቲ ቤታችሁን አስቡት። እናንተ ከቤታችሁ ተባራችሁ ወጥታችሁ ቤታችሁን ሌላ ሰው ወርሶ ታስቡት። ልባችንን በሚመለከት እኛ ከልባችን ውስጥ ወጥተን ዓለም ነች ልባችን ውስጥ ያለችው።
ግልጽ ነው የምናገረው። የቀኑን ሰላማችንን የሚወስነው ስልካችን ነው። እዛ ላይ የምናየው ነገር በደስታ ለመዋልም ላለመዋልም፣ ቤቱን ለቀን ወጥተን ፌስቡክ ገብቷል፣ ቤቱን ለቀን ገብተን ሌላ ነገር ገብቷል፣ ዜና ገብቷል። ወገኖቼ ወንጌል ዜና ነው። ቤተ ክርስቲያን ወንጌልን ዜና ብላን የምትነግረን። ወንጌል ቋንጣ የሆነ ወሬ አይደለም። ወንጌል ትኩስ ወሬ ነው። ወንጌል ዜና ነው። አሁን የምንሰማው የምስራች ነው። ስለዚህ ቀኑን የምንከፍተው ዓለም የምትለንን አምነን ነው፣ እግዚአብሔር የሚለን አምነን ነው። በውስጣችን የሚኖር በቤታችን ስለሚኖሩ በጣም እናስብበታለን። ስለምናከራየው ቤት ማን ይሆን የሚገባው ብለን እንጨነቃለን። በውስጣችን የሚኖረው ማን ነው? መንፈስ ቅዱስ በውስጣችን የሚኖር ነው። ክብር ምስጋና ለእሱ ይሁን። ግድ የለም አካባቢውም የሚያሰጋ ይሁን፣ ከተማውም የሚያሰጋ ይሁን፣ ጎረቤቱም የሚያሰጋ ይሁን፣ አንድ ግቢ አብሮን የሚኖር የሚያሰጋ፣ በውስጣችን ያለው መንፈስ ቅዱስ ግን የሚያሳርፍ ነው። መንፈስ ቅዱስ የሚያረጋጋ ነው። እሱ አጠገባችን ያለ ወዳጅ አይደለም፣ እውስጣችን ያለ ወዳጅ ነው። እናታችን አጠገባችን ናት። ወንድማችን አጠገባችን ነው። ዘመድ ሁሉ በዙሪያችን ነው። መንፈስ ቅዱስ ግን በውስጣችን ነው። የውስጥ ወዳጅ፣ የወዳጅ ወዳጅ ትፈልጋላችሁ? እግዚአብሔር መንፈስ ቅዱስ ነው። እሱ የወዳጅ ወዳጅ ነው። ወገኖቼ ብትሰደዱ እናት አባት አብሮ አይሰደድም። እስር ቤት ብትወርዱ በሳምንት አንድ ቀን ይጠይቋችሁ፣ አብረዋችሁ አይታሰሩም። ከዮሴፍ ጋር አብሮ የታሰረ ከነ ሕዝቅኤል ከነ ዳንኤል ጋር አብሮ የተሰደደ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ የበረሃው ጓድ ነው። የምድረ በዳ አነጋጋሪ ነው። ሰው በማይገኝበት ስፍራ የሚገኝ የእኛ ሰዋችን እሱ ነው። በውስጣችን የሚኖር ብዙዎቻችን ሀሳባችን አምልጦናል። ወገኖቼ በሀሳቡ ላይ የበላይ የሆነ ጥቂት ሰው ነው። መንፈስ ቅዱስ ግን ራሳችን ከራሳችን ውስጥ ስንወጣ በውስጣችን የምናገኘው ነው። ልቤን አደራ እንለዋለን። በልብ ከተማ ላይ የሚነግሰው እሱ ብቻ ነው። ነገስታት ሁሉ በመናገሻ ከተማ ይነግሳሉ፣ እሱም እየታወቁ ነው። በልብ ውስጥ የሚነግስ ፈቃዳችን ላይ የሚነግስ እግዚአብሔር መንፈስ ቅዱስ ነው። እሱ በውስጣችን የሚኖር ነው። አንድ ልጨምርላችሁ፣ ስምንተኛ ከሙት ልጅ ስሜት የሚያድን ነው መንፈስ ቅዱስ። ጌታ ስለ መንፈስ ቅዱስ ሲናገር የተናገረው ነው። ዮሐንስ 14:18 ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ወላጆች እንደሌላቸው ልጆች ምን አላችሁ? አልተዋችሁም፣ ወደ እናንተ እመጣለሁ። ወደ እነርሱ የሚመጣው ወይም ወደ እኛ የሚመጣው በምንድን ነው? በመንፈስ ቅዱስ ነው። እኔ ሄዳለሁ፣ መንፈስ ቅዱስ ይመጣለሁ። መንፈስ ቅዱስ ከእጓለማውታነት ስሜት የሚያድን ነው። የሙት ልጅ ስሜት ማለት የእጓለማውታነት ስሜት ነው። የእጓለማውታነት ስሜት ምንድን ነው? ብዙ ነው፣ ተዘርዝሮ የሚያበቃ አይደለም። ሰባራ እድሎቻችንን መቁጠር፣ ያልተሳኩ ነገሮቻችን ላይ ሲያለቅሱ መዋል፣ የእኔ ነገር እያሉ ማዜም፣ ይሄ የሙት ልጅ ስሜት ነው። ሁሉ የጠላኝ የከዳኝ ነኝ፣ ጉልበቴ የከዳኝ፣ ጤና የከዳኝ ነኝ የሚሉ እነኚህ ሁሉ የሙት ልጅ ስሜት ናቸው። በእግዚአብሔር ላለመደሰት መወሰን እሱ የሙት ልጅ ስሜት ነው። የሙት ልጆች ከደህና ቁርስም በኋላ ሀዘነተኞች ናቸው ይባላል። ከደህና ቁርስም በኋላ ደህና ቁርስ ቢኖር ደህና ቤት ውስጥ ቢኖር የሙት ልጅ ስሜት አብሮ ይኖር ይችላል። የእጓለማውታነት ስሜት ሊከታተለን ይችላል። ከዛ የሚያድን እግዚአብሔር መንፈስ ቅዱስ ነው። ከዛ ስሜት ለመዳን ሰዎች ያገባሉ፣ ይወልዳሉ፣ ይብስባቸዋል። መንፈስ ቅዱስ የሚሰራውን ሚስቲቱ አትሰራው። ከመንፈስ ቅዱስ የሚገኘው ከነማሙሻ ይገኘው። መንፈስ ቅዱስ ብቻ ከእጓለማውታነት ስሜት ያድናል። እግዚአብሔር ይመስገን።
12 ሆኖ ተወልደው እኔ ዘመድ የለኝም አባት እናት ይያሉ አባት እናት ይሞታሉ ለሚነገር ሰው አለ። የሞት ልጅ ስሜት ያደገ ሲመጣ እጦትን በመተረክ ነው የሚደሰተው። የለኝም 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 ውጤቱ ምንድነው? በሰው ሀዘኔታ ባለ አቅም ለመሆን ነው። ሰው ሁሉ ቢያዝንላችሁ ከንፈር ሊመጥ ይችላል። ሊረዳችሁ የሚችል እግዚአብሔር ብቻ ነው። አሳዛኝ ሰው መሆን ጥቅም የለውም ወገኖቼ። አሳዛኝ ሰዎች ከሆንም ለእግዚአብሔር እንሆን። እግዚአብሔር መንፈስ ቅዱስ ከእጓለ ማውታነት ስሜት ያድናል። ብዙዎቻችን የምንለው ነገር አለ፣ ሰዎች እኔን አይረዱኝም። ሰዎች እንዲረዷችሁ ትፈልጋላችሁ? ስጋችሁን ልቅ ብሎ አጥንት መቆጠር አለበት። ሰዎች እንዲረዷችሁ ልብሳችሁ አልቆ ብትቶ መሆን አለባችሁ። ሰዎች ካልሞታችሁ አያውቋችሁ፣ ካልሞታችሁ አያምኗችሁ። ሰው ቢረዳችሁ አይረዳችሁም። የሚረዳም የሚረዳም እግዚአብሔር መንፈስ ቅዱስ ነው። የእጓለ ማውታነት ስሜት በመንፈስ ቅዱስ ነው የሚታከመው። አብረውን የሚኖሩ ሰዎች ላይረዱን ይችላሉ። ራሳቸው ለራሳቸው ከባድ ትግላቸው ነው። ከነሱም አትጠብቁ። በዓለም ላይ የጠብ መሰረቱ መጠበቅ ነው። የጠብ መሰረቱ መጠበቅ ነው። ከሷ መጠበቅ፣ ከሱ መጠበቅ፣ መጠባበቅ፣ እሱ ነው ጠብን ሕያው አድርጎ የሚኖረው። ከቻላችሁ የራሳችሁን ስራ ስሩ። የራሳችሁን ከጨረሳችሁ በኋላ አጠገባችሁ ያለ ሰው ያልሰራውን ስሩለት። ምክንያቱም ስራው የሚያደክማችሁን ያህል አይሆንም። ጭንቀቱ ከስራው በላይ የሚያደክማችሁ፣ መጠበቁ ከስራው በላይ የሚያደክማችሁ፣ ለምን ማለቱ ከስራው በላይ ነው የሚያደክማችሁ። በጉልበት የምትወጡትን ነገር በአይምሮ አትክፈሉት። መንፈስ ቅዱስ ከእጓለ ማውታነት ስሜት ያድናል። ከሞት ልጅ ስሜት የሚያድን ነው። በዮሐንስ ወንጌል ውስጥ መንፈስ ቅዱስ ወቃሽ ነው፣ ራስን የሚያሳይ ነው፣ ወላጅ ነው፣ ለእግዚአብሔር መንግስት የሚያበቃ ነው፣ አጽናኝ ነው፣ ከኪሳራው በላይ ትርፍ ነው፣ የሚኖር ወዳጅ ነው፣ ጊዜ የማያሳጣን ነው፣ ዓለም የማያየው ነው፣ እኛ ግን በእምነት የጨበጥነው ነው፣ የእውነት መንፈስ ነው። ሐሰተኛ ትንቢትን ሐሰተኛ ትምህርቶችን የምናሸንፍበት ነው። በውስጣችን የሚኖር ነው። ስለዚህ አጠገባችን ያሉ ቢበተኑ እንዳንጨነቅ የሚያደርገን ነው። ከሞት ልጅ ስሜት የሚያድን ነው። ከሰው ሐዘኔታ በላይ ከሰው መረዳት በላይ የሚረዳን ነው። ለአምላካችን ለእግዚአብሔር ምስጋና ይሁን። አቤቱ ጌታችን እናመሰግንሃለን። ስለ አንተ ስንናገር፣ ስለ አንተ ስንሰማ በእውነት ደስ ይለናል። በዓለም ላይ የምንሰማው የምናየው ነገር ሁሉ ማሽቆልቆል፣ መውረድ፣ መክሰር ነው። ጌታዊ አንተ ጋር ብቻ ትኩስ ዜና አለ፣ የምስራች አለ። ጌታዊ እናመሰግናለን። እንደ ቸርነትህ አንተ ታላቅ አምላክ ዓለሙን የፈጠርከው ዓለሙን የምታስጉዘው ዓለሙን የምትጠቀልለው አንተ መሆንክን በማመን በማወቅ እናርፍ ዘንድ ጸጋህን አብዛለን። በሰማነው ቃል ማረፍ፣ መፈወስ፣ መዳን ይሁንልን። በሰማነው ቃል ሀገራችን፣ ህዝባችን ሁሉ ደግሞ ያረፉ የዳኑ ይሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።